عالمي عالمي أيانك برارة هادت ما تجيناي ሰሞኑን በቪዲዮ እየሰራው ነው አንድ ሲንግል ይለቀቃል የጣሊያን ተወላጅ የሆነው እችን ተወዳጅ ድምጻዊ ድል ነስቶ ደብቆብናል አሸንፎናል ማለት እንችላለን በትዳሬ በጣም ደስተኛ ነኝ ሁለት ወንድሪቶች አሉ ምን ነው ዝም አለ ለምን አታስመልሱ ጀምሬ ነበር ፌስቡክ ላይ ትንሽ ሃራስመንት አለው በዘጠናዎቹ እስከ ተወደዱ ሴት ድምጻውያኖች መሃል አንደኛው አለች ሳቂታው በሚለው አልበሟ እስካሁን ድረስ ለረጅም አመታት በአድማጭ ልብ ውስጥ አልተዘነጋችም ከሳቂታው አልበም ውስጥ ደግሞ አውዳመት የሚለው ሙዚቃዋ እስካሁን ድረስ የቤታችን የበዓላችን ማድመቂያ ሆኖ ለረጅም አመት ቆይቷል ለግሩሃ የሙቀለት የሚለው ተመራጭ ሙዚቃዋ ነው ከፍ ባለው ሰማይ የሚለው ሙዚቃ በኔ ዘንድ እጅግ በጣም እስካሁን ይወደዳል ይህ ሁሉ የተቃቀስኩላችሁ ሳቂታው በሚለው አልበሟ እጅግ ተወዳጅ የሆነችው ድምጻዊ ትግስት በቀለ ዛሬ ከኔ ጋር እንግዳ ልታደርግ ነው ቲጂኤ በዘጠናዎቹ ወጡ ድንቅ ድምጻያኖች ማለትም በእኛ ዘመን ከገነኑ ድምጻያኖች ውስጥ ጣም የምወዳት ማከብራት ሴት ድምጻይ ነች ለረጅም አመት ከሚዲያውም ከሙዚቃውም ጠፍታብን ከርማለች እስቲ ምክንያቱ ምን እንደሆነ ከሷ ጋር ቆይታ ላደርግ ዝግጅቴን ጨርሻለሁ ቲጂኤን ስላገኘኋት በጣም ደስ ብሎኛል የኔ ቤተሰቦች ፍቅራችሁን አክብሮታችሁን ደግሞ እናንተ እንግዲህ በኮመንት ያስቀመጣችሁ ከቲጂዬ ጋር ቆይታ እናደርጋለን ቲጂዬ ከረጅም አመት በኋላ ስላገኘሁሽ በጣም በጣም ደስ ብሎኛል በጣም ነው ወድሽ በጣም ነው ማከብርሽ አይ ሃና እንዴት ነሽ ደህና ነሽ ወይ ሰላም ሰላም ቲጂዬ ተወለደች የታደገች እንዴትስ ወደ ሙዚቃው ገባች የሚለው የመጀመሪያ ጥያቄ ነው እንግዲህ እኔ ተወለድኩት አዲስ አበባ ኢትዮጵያ ያ አካባቢ አስኮ ይባላል የተወለጅ ያደኩበት የተማርኩት ኤሌመንተሪ ፒታውራሪያ ፍትጊዮርጊስ ሲሆን ሃይ ስኩል ደግሞ መድኃኒዓለም አጠቃላይ ሁለተኛ ደረጃ ትምህርት ቤት ከዛም ደግሞ ወደ ያሬድ ሙዚቃ ትምህርት ቤት በመሄድ በፒያኖና በክራር ተመርቄያለሁ። አልበሙ እንደወጣ የሰው ስሜት እንዴት ነበር? ሳቂታው እንደወጣ የህዝቡ ምላሽ ምን ይመስል ነበር? ያልሽው ሳቂታው በወጣ በ15ኛ ቀኑ ነው በመላው ኢትዮጵያ የተዳረሰው ለምን ልክ በ15ኛው ቀን 120 ላይ ከዜማ ላስታስ ጋር ታይተን ነበር እና በጣም በጣም በቃ የዛን ቀን የታየለት ክለብ ስራ ነበርኝ እና በጣም የሚገርም የሚደንቅ ምላሽ ነበር በጣም ደስ የሚል እና እኔ አልበሙ እንደወጣ ሳይሆን የወጣው በ97 ነው በቃ ይሄንን ስኪፒም እኔ ሳቂታው አልበም በጣም በጣም የምወደው ነው ኤልያስ መልካ ነፍሱን ይማረው በጣም ብዙ ለፍቶበት የሰራው የመጀመሪያው ከመጀመሪያዎቹ ከሚባሉ ስራዎቹ አንዱ ናቸው ኤልያስን እንግዲህ እኛ ብቻ አይደለንም አሁን ከታች የሚመጡ ትንንሽ ልጆች ሳይቀሩ እየዘከሩት ነው በፌስቡክ ላይ ያየው ነው የኤልያስ አድናቂዎች በጣም ደስ የሚል በጣም ሁሌ ነው ስለሱ ፎቶ የሚለጥፉ ስለሱ የሚያወሩ በቃ ደግሞ ኤልያስ ያፈራቸው ጥሩ ጥሩ ሙዚቀኞች መጥተዋል አሁን እያየን ነው ብዙ ሙዚቀኞች እየወጡ ነው በቃ በጣም ደስ ይላል በይበልጥ አንቺ የምትወጂውና በህዝቡ ዘንድ ይበልጥ ተደማጭ የሆነልሽ ሙዚቃው የትኛው ነው እኔ ከሳቂታው አልበም በጣም ሁሉንም ወዳቸዋለሁ ምንም
ይሄኛው ከዚህኛው ብዬ ምለው የለም፣ ግን ያው በጣም ከህዝብ ጋር ያስተዋወቀኝ ተረታው እና ለግሩ ሀይ ሙቅለት ወይም አውደ አመቱ የሚባለው ነው። ግን ሌሎችም ቢሆኑ በቃ አሪፍ ናቸው። እኔ ሁሉንም ወዳቸዋለሁ። ሳቂታው የሚለው አልበም ከወጣ በኋላ ነው ወደ ውጭ ወጣሽው? እኔ የወጣሁት በ97 ዓመተ ምህረት ነው። ኤግዛክትሊ ከምርጫው በኋላ ነው የወጣሁት። አልበም የወጣው ደግሞ በ93 በዚህ ሙዚቃ የት ሀገር ቱር አድርጋችኋል? ኢትዮጵያ ሆኜ በጣም ብዙ ቱር አደርግ ነበር። አውሮፓን፣ አሜሪካን፣ አውስትራሊያን፣ አረብ ሀገሮችን አዳርሼ ነው መጨረሻ ላይ ያው በትዳር የተነሳ ወደ ጣሊያን ሀገር የመጣሁት በ97 በኢትዮጵያ ካሌንደር በ97 ዓመተ ምህረት ነው ወደ ጣሊያን ሀገር የመጣሁት። እኔ ምለው ቲጂ ቤተሰብ መመስረቱ ልጅ ማሳደጉ ይሆን ከሙዚቃው ያጠፋሽ? እንግዲህ እኔ ያው ልጆች ወልጄ ልጆቼን እያሳደግኩ ነው። አሁን ግን ትልልቅ ሆነዋል። ታዲያ ከኛ አይን ምን አጠፋሽ? ማለቴ እንዴት ሶሻል ሚዲያ ላይ አላገኘንሽም? እጅግ በጣም ተናፍቀሻል። ከናፈቁት ሰዎች መሀልም ደግሞ አንዷ እኔ ነኝ። ምንድን ነው ያጠፋሽ ምክንያት? ያው ስራዬን መስራቴ አይቀርም ከአሜሪካኖች ከጣሊያኖች ጋር ስራዬን መስራቴ አልቀረም። መሰር አለው እየሰራው ነው። ነገር ግን ከሶሻል ሚዲያ የጠፋሁት ጀምሬ ነበር። ፌስቡክ ላይ ትንሽ ሀራስመንት አለው እና መጀመሪያ በቃ ፌስቡክ በጣም እፈራ ነበረ። አሁን ግን አልፈራም። አሁን ግን አይ ከን ፌስ ምንም ነገር ቢሆን ፌስ ማድረግ እችላለሁ። ያው ፌስቡክ ላይ አለሁም። በፊትም ፌስቡክ ነበር፣ ግን ይሄ የአርቲስት ፕሮፋይል ዝም ብለሽ ላይክ የምታደርጊው እሱ ላይ ብቻ ነው እንጂ እንደዚህ ጓደኞች ፋኖች ጋር በቅርቡ መወያይበት ፌስቡክ አልነበረኝም። አሁን ግን አለኝ። አሁን ፕላትፎርሙ እስከቻለ ድረስ አክሴፕት አደርጋለሁ። በቃ አለው። እንግዲህ በሀገራችን ተወዳጅ ከሚባሉ ድምፃውያን አንዱ አንቺ ነሽ። እንደው የባለቤትሽ ስሜት ምን ይመስላል? ባሌ በጣም ሰፖርቲቭ ነው። በጣም ነው ሰፖርት የሚያደርገኝ። አሁን የሰራሁት አልበም አለ ከአራያ ወልደ ሚካኤል የሚባል አሜሪካን ሀገር ከሚኖር ልጅ ጋር ሙዚቀኛ ጋር የሰራው ታለ ሰሞኑን በቪዲዮ እየሰራው ነው። አንድ ሲንግል ይለቀቃል፣ ከዛ ደግሞ አልበሙ ያው ያልቃል ከትንሽ ጊዜ በኋላ እግዚአብሔር እንደፈቀደ ይመጣል እንጂ ባለቤቴ ያው እኔ እንድዘፍን እንኳን ባለቤቴ ልጆች የራሳቸው እንድዘፍን ነው የሚፈልጉት። በጣም ነው የሚያበረታቱ። መቼም እኛ ኢትዮጵያኖች ባድዋ ድላችን ጣሊያንን እንደረታን ይታወቃል። እና የጣሊያን ተወላጅ የሆነውን እችን ተወዳጅ ድምፃዊ ድል ነስቶ ደብቆብናል፣ አሸንፎናል ማለት እንችላለን? በጣም ደስ የሚል ጥያቄ ነው። በአድዋ እኔም እኮ እንድታስመልሱኝ እየጠበቅኩ ነው። መንግስት ምን ነው ዝም አለ? ለምን አታስመልሱ? እኔ ምልሽ ቲጂ፣ እንደ ሀገርሽ አልናፈቀችሽም? ከሀገር ከወጣሽስ አልተመለስሽም ወይ? እንደው በምታየው በምትሰሚው ነገር ስለ ሀገርሽ ያለሽ ስሜትስ ምን ይመስላል? እንግዲህ እግዚአብሔር ሲፈቅድ ወደ ሀገር ይመለሳለሁ። ከወጣሁ ወደ 13 ዓመት ሊሆነኝ ነው። ያው በ97 ብወጣም ከዛ በኋላ ግን ለሚሊኒየም ምናምን መጥቻለሁ። ኤኒዌይ 13 ዓመት ሆኖኛል ከመጣሁ ኢትዮጵያ። በጣም ሀገሬማ ናፍቃኛለች በጣም እና ያው ያለው ነገር ሀገራችን ሰላም ያርግልን። ጦርነት ለማንኛውም ሀገር አይጠቅምም። እግዚአብሔር ሀገራችን ሰላም እንዲያደርግልን እጸልያለሁ። አንድ ጥያቄ አሰብኩኝ ቲጂዬ፣ ከሀገር ባትወጣ በሙዚቃው ምን ላይ ወይም የት ላይ ትደርስ ነበር ብለሽ ታስቢያለሽ? ትዕግስት፣ ከሀገር ባትወጣ በሙዚቃው የቱ ጋር ትደርስ ነበር? እዚህ ጋር። ምክንያቱም እኔ የምራመደው በእግዚአብሔር ብቻ ነው። እግዚአብሔር የፈቀደው ነገር በሙሉ ነው የሚሆነው። የትም ስለሆንኩ
እዛ አልደርስም። እግዚአብሔር የፈቀደው ነው። አሁን እኮ ሳልሰራ ቀርቼ አይደለም፣ ግን እግዚአብሔር ስላልፈቀደው ነው እንጂ ብዙ የሰሯቸው የተቀመጡ ብዙ አሉ። እንግዲህ አንድ ቀን ይወጣሉ። እኔ የምለው ቲጂ፣ እስካሁን ድረስ በሀገራችን ላይ እጅግ በጣም ተወዳጅ እንደሆንሽ ታውቂያለሽ? እስካሁንስ ሙዚቃዎችሽ እንደሚደመጡስ ይህን ስታስቢ ምን ይሰማሻል? በጣም የሚገርመው ብዙ ሰው ይነግረኛል ዘፈኖችሽ እስካሁን ይሰማሉ። አመት በዓል ሲመጣ ሁሌ አውደ አመቱ በሁሉ በሬዲዮ በቲቪ በብዙ ነገር የሚሰማው ያንቺ ዘፈን ይሉኛል። እንደሚሰማ በጣም እንደሚወደድ አሁን ድረስ አውቃለሁ። እና አንድ ጊዜ አለም ነዋሴ በጣም ወደው ጋዜጠኛ ነው፣ ምን ብሎ ጽፎ ነበረ? ይሄ አውደ አመቱ የሚለው ዘፈን ገና ለአስርታት አመታት እናዳምጠዋለን ብሎ ነበረ። እና እሱ ያለው ነገር እውነት ሆነ ማለት ነው። እና በጣም በዚህ አጋጣሚ አድናቂዎቼን በጣም በጣም አመሰግናለሁ። እኔም ወዳችኋለሁ ማለት ፈልጋለሁ። መልካም ቲጂ፣ ደስ የሚል ቆይታ ነው እያደረግን ያለ ነው። ስለ ቤተሰቡ ሁኔታ እስቲ አጫውችኝ። ስለ ልጆችሽ፣ ስለ ባለቤትሽ ትዳር እንዴት ነው? እኔ በትዳሬ በጣም ደስተኛ ነኝ። ሁለት ወንድ ልጆች አሉ። ሳሙኤል 15 ዓመቱ ነው፣ ፊሊፖ 12 ዓመቱ ነው። ደስተኛ ፋሚሊ ነን። በቃ አም ሃፒ። ቲጂ ስላገኘሽ እንግዲህ በጣም ደስ ብሎኛል። በቀጣይ ከቲጂ ምን እንጠብቅ? ማስተላለፍ የምትፈልጊውም ሀሳብ ካለ እድሉን ልስጥሽ ከመጨረሴ በፊት። እንግዲህ አልበሜ ያው በቅርቡ ያልቃል ብዬ አስባለሁ። እግዚአብሔር ነው እንግዲህ፣ እኛ እናስባለን፣ እግዚአብሔር ይፈጽማል። ከዚያ በተረፈ ሀገራችንን እግዚአብሔር ሰላም ያደርግልን፣ ጦርነት አይጠቅምም። በቃ ይህንን ነው ማለት የምፈልገው። ሀንዬ በጣም አመሰግናለሁ። ለአድናቂዎቼ በጣም ማመስገን ፈልጋለሁ። እግዚአብሔር ይስጥልኝ። በጣም በፌስቡክ እያገኘኋቸው ነው አሁን። በጣም ደስ ይላል፣ ደስ ይላል፣ ደስ ይላል። አንዬ እንግዲህ ከሀራስመንት ይልቅ የፌስቡክ ፍቅሩ በጣም ስለሚበዛ በቃ ፌስቡክን በጣም ደስ ብሎኛል። ፋኖቼን በጣም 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 አመሰግናለሁ። በጣም በጣም ወዳቸዋለሁ። አመሰግናለሁ። እንግዲህ በቅርቡ በአንድ ሙዚቃ እስከምመለስ ድረስ ሰላም ሁኑ፣ አገራችንን ሰላም ያርግልን። እስቲ ቲጂ ከሳቂታው ከሚለው አልበምሽ የምትወጁ ሙዚቃ እስቲ አንጎራጉሪልን። ድምፅሽን በጣም ናፍቆናል። መቼም አግኝቼሽ ያንቺን ድምፅ አሁን ያለሽበትን ሳልሰማ አላልፍም። አለሜ አለሜ እያኔ ከብራራ ደጅ መጥቼናዬ እጅ ስነሳ አለሜ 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 እያኔ ከብራራ ደጅ መጥቼናዬ እጅ ስነሳ አለሜ የቸርነት ጌታ የመስጠት አባት የመስጠት አባት የባላምባራስ ልጅ ተዋርዶ ካያት ተዋርዶ ካያት ለእግሩ ሃይሞቀለት ለፈረሱ ጥሬ ለፈረሱ ጥሬ የጎተራው ጌታን የመጋው ባለቤት ይመጣል አጅሬ። ይሄ ድምፅ ከረጅም ዓመት በኋላ እንዳለ ነው ያለው። ቲጄ ስላገኘሽ በጣም ደስ ብሎኛል። እንግዲህ እንዳልሽኝ አልበምሽም ተዘጋጅቷል። እንግዲህ የናፈቀሽ ኢትዮጵያኖች በቅርቡ ለጆሮአችን ትደርሻለሽ ብዬ አስባለሁ። ቲጄ እስከምንገናኝ ድረስ ደግሞ ባለሽበት ሰላምሽ ብዝት ይበል። ናፍቀንሻል። Come on, come on.